Hello guys, ሰላም እንዴት ናችሁ? እኛ ደህና ነን እግዚአብሔር ይመስገን። ዛሬ ውጪ በጣም ዝናብ አለ ይቀዘቅዛል። ቤት ነው ምግብ የሰራ ነው። ኮኮናት ዶሮ የዶሮ ኮኮናት ሶፍት ዶሮ ወይ መላላጫው ነው እየሰራ ነው። አብረን እንቅመስ። አሰራሩን ቪዲዮ ላይ አስገብቼላችኋለሁ። እሺ ወደ አሰራሩ ስንሄድ እንደዚህ ሽንኩርቱን ጎረድ አድርገን ከትፋለን። ይሄኛው ሻሎት የሚባለው ኢትዮጵያ ትንሿ ሽንኩርት የለችም እሱ ነው። ነጭ ደግሞ ትልቁ ሽንኩርት ነው። ትንሽ ውሃው መጠጥ እስኪልልኝ ድረስ እሳት አስመታዋለሁኝ። ውሃውን መጥቶ ልክ እንደዚህ አይነት ከለር ሲሰጠ የተወሰነ ወይራ ዘይት እናደርግበታለን። ከዛ ከዘይቱ ጋር ደግሞ የተወሰነ ትንሽ ጠበስ እናደርገዋለን። ከዛ እንደዚህ ትንሽ ጠበስ ካለልን በኋላ የምናደርገው ነጭ ሽንኩርት ነው። እሱንም ትንሽ ጎረድ አድርገን ነው የከተፍነው። እሱንም እንደዚህ የተወሰነ እንጠብሰዋለን። በመቀጠል ትንሽ የእርድና አንድ ማንኪያ በርበሬ እናደርግበታለን። እሱን አብረን እንደዚህ ጠበስ እናደርግና ደግሞ እንደዚህ በትንሹ መላላጫውን ከትፈነዋል። እሱን እንጨምራለን። እሱን አሁን ከነጭ ሽንኩርቱ ከሽንኩርቱ ጋርና በርበሬ እርዱ ጋር አብረን እንጠብሰዋለን። እንደዚህ ጥብስ ካለ በኋላ ቶማቶ ፔስት እናደርግበታለን። ይሄን ነገር አንድ ቀን አሳያችኋለሁኝ። የኛ የተከለው ቲማቲም ሲደርስ ቤት ውስጥ ነው የምናዘጋጀው እንደዚህ። ከዛ እሱንም አብረን እንደዚህ እየደባለቅን እንጠብሰዋለን። በመቀጠል ትንሽዬ ቁንዶ በርበሬ፣ ጨው፣ ከሚን ትንሽዬ እናደርግበታለን። በመቀጠል ደግሞ ትንሽዬ ኮሪያንደር እና ደግሞ የቀረፋ ዱቄት ትንሽዬ እሷንም እናደርግባታለን። ከዛ ሁሉንም እናዋህድና ከድረን ትንሽ እንዲንተከተክ እናደርገዋለን። ከዛ እንደዚህ ፍሬሹ ካላችሁ ወይንም ደረቁን ትንሽ የጦስኝና የስጋ መጥበሻ እናደርግበታለን። እሱንም አብረን እንደዚህ ወደ ውስጥ እናደርገውና የተወሰነ መላላጫው የዶሮ እንዲበስል እናደርገዋለን። ከዛ በኋላ ደግሞ እንደዚህ የተቀቀለ ድንች በጨው ቀቅለነዋል። እሱን እናደርግበታለን። የተወሰነ ድንች ነው። እሱን የተወሰነ እናንተ ከትከውና እንደዚህ ከተንተከተከልን በኋላ የምናደርገው ባለፈው አሳይቻችሁ ነበረ። ልጆች ጠይቃችሁኛል ወተት ነው ወይ ክሬም ብላችሁ። እዚህ ሀገር ክሬም ነው የሚሉት፣ አንዳንድ ቦታ የኮኮናት ወተት ነው የሚሉት። ለዛ ነው ወተት ያልኳችሁ ባለፈው። በዚህ ሀገር ደግሞ ኮኮ ክሬም ነው የሚሉት። ኦርጋኒክ ነው። እሱን እናደርጋለን። አንድ ሙሉ ነው የማደርገው። ከዛ እሱንም እንደዚህ ከደባለኩት በኋላ እሳቱን በጣም ቀንሰውና እንዲንተከተክ አድርገዋለሁኝ። ያችሁት ከለሩ ያምራል አይደለ? በርበሬው፣ እርዱ፣ ቲማቲሙ፣ ቅመሙ አንድ ላይ ሌላ ከለር ነው የሚያመጣው ከኮኮናት ክሬም ጋር። ከዛ ይሄንን እሳቱን ቀንስና አሁን እንዲንተከተክ አድርገዋለሁኝ እንዲበስል ማለት ነው።
እንደዚህ ትክትክ ብሎ ከበሰለልን በኋላ መጨረሻ ላይ ደረቅ ፐርሲል ወይንም ፍሬሽ ካላችሁ እሱን ልታደርጉበት ትችላላችሁ። እንደዚህ ከዛ መልኩንም ያሳምረዋል፣ ጣዕሙንም ቆንጆዬ ነው የሚያደርገው። እንደዚህ ካደረግን በኋላ እሳታችንን እናጠፋለን። በጎን ሩዝ እየቀቀልኩኝ ነው። እዚህ ጋር ሩዝ አለኝ ትንሽዬ። ከዚህኛው ላይ ሶስ አድርጌበት ነው ውሃና ፐርሲል ጨውን ያደረኩበት። በዳቦም ብቻ ልትበሉ ትችላላችሁ። ከጎኑ ሩዝም ወይንም ሌላ እናንተ የምትወዱት ነገር እንደ ፓስታ ምናምን አድርጋችሁ ማለት ነው። እንደምታዩት ትክትክ ብሎ ቆንጆዬ ከለር ይዞ ነው እየበሰለልን። ይሄንን ይመስላል አሰራሩ። እንደወደዳችሁት ተስፋ አደርጋለሁኝ። Okay, so let's taste it. So let's grab some rice, put it in the cocoa cream, and let's taste it. Wow, so nice. It's soft, really soft. ሶፍት ነው በጣም ታውቃላችሁ። መላለጫ የዶሮ ሶፍት የሆነ ስጋ ነው። ከዚህ ክሬም ጋር ደግሞ በጣም የሚጣፍጠው የሆነች አይወጣዋለሁ። Let's go for a poulet. Poulet it's doro by ፍራንሰኛ። በፈረንሳይኛ ፑሌ ዶሮ ማለት ነው። Let's go for doro. Wow. It's melting. I don't need even to chew. Wow. Like? በጣም እንዳፍታል። Good. Use more cocoa to cook. ኮኮናት ከሆነች ለጤና ጥሩ ነው። ለብዙ ነገር ቼክ አድርጉት። እኛ ለመደብንም በባህላችን ኮኮናት አይደለም መብላት፣ ግን ሞክሩት። በእውነት በጣም ጥሩ ነው ለጤና፣ ለፊት፣ ለብዙ ነገር፣ ለፀጉር Healthy and tasty. እና ሞክሩት ይጣፍጣል በእውነት። Love it. I think it needs some spice. Really? I'm gonna back. Okay, so it's time to have a little spices inside. In there, piment de cayenne, extra strong. So nothing extra strong. So let's have some. በርበሬ ባረግም ይሄን ማረግ ይወዳል። I'm berbere fanatic. Want some? No, let's see. Well, so let's try it by berbere. Let's take a little of everything, a little. Ah oui. So nice. By berbere. Yeah, let's have some more. Wow. Well guys, first she's gonna let you the recipe in the description box, so we encourage you to try and to tell us about if you like it or not. And we see you in the next video. And sadly we can't go out. We want to show you a new spot outside, a really nice place, so we will try absolutely for the next video to go there and to show you that place with some nice food, of course. So keep in touch guys. Thanks for the support. Like, subscribe and share. See you soon and defikir. Bye bye. ለሚቀጥለው ቪዲዮ በሰላም ያገናኘን። ውጭ ያልቀረጽንበት ምክንያት ዝናብና ንፋስ አለ ሰሞኑን፣ አላወቅንም። ከእግዚአብሔር ጋር ለሚቀጥለው ፀሐይ ከሆነ ውጭ ላይ የሆነ ነገር እናሳያቸዋለን። በሰላም ያገናኘን። ዲስክሪፕሽን ላይ እስኳለሁኝ በድጋሚ የጨመርኩትን ነገር። ባላችሁበት ሰላም፣ ጤና፣ ፍቅር እንመኝላችኋለን። ሰላም። One love. ሰላም፣ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። Again. ሰላም፣ እንዴት ናችሁ?